እባላለሁ። ኤሪትራዊት ነኝ። እኔ መጀመሪያ ያየሁት የእግዚአብሔር ሰው በቴሌቪዥን ነው እና በጣም ያስፈራሩኝ ነበር። የሱ ትንትን ሳይ ጊዜ ይፈራ ነበር። ክፉ መንፈስ ነበር ማምነውና ይሄ ሰውዬ ምንድነው እኔ እንደዚህ ሚለኝ? ደግመሽ አሜን በይ ምናምን ስለኔ ነው እንዴ ይሄ ሰውዬ እንደዚህ ሚለኝ ይያልኩ እየፈራሁ እንትን ያርግ ነበር። ከዛ በኋላ ትንሽ የቆየው ሲል ያስታወቀኝ ነው። ግን ምንም አይመስለኝም ነበር። ምግቡ አልተስማማኝም ነው ምለው የነበርኩ። ጂሰስ ቲቪ እየተመለከሽ ነበር የሚያስታውቅ? አዎ እንደዛ ነበር። እና ከስራ መጥቼ እሱ ማየት ጀመርኩ። እንትን መጥቼ እሱ ሳይ ዝም ብሎ ነው እንደ አረፋ ይወጣብኛል። ምንድን ነው ይሄ? ብዙ ቻይና ነው ያደረገችልኝ ልጅቷ። ግን ከሁሉ እንትን የሚያደርገኝ የነበረ የጂሰስ ቲቪ ነው። ይሄ ቴሌቪዥን ምንድን ነው እንደዚህ የሚያደርገኝ እያልኩ ነበር ማለት ነው። እና ክፉ መንፈሱ የተሳብኩ ሄድኩ። መደወል እሳቸው ጋር ተወኩ። ከዛ አንድ ቀን ምን አረግን፣ ቤቴ ውስጥ አይጥ መጣ። አይጥ ሲመጣ ጊዜ ማለት መደወል፣ የት ነበር ትደው የነበረው? እዚ አዲስ አበባ ጠንቋይ ቤት። ምን እያልሽ ነበር ትደው የነበረው? አላቅም ምን እንደምል። አባባ ሲሉ አባባ ብዬ የአዲስ አበባ ልጆች ሲደውሉ እንደዛ ብሎ እኔም እንደዛ ነው ምለው። ለምን እንደምደውለው እኔ አላቅም። ዝም ብዬ ግን ሐሙስና ማክሰኞ ደውል ነበር። ከዛ ከተውኩት በኋላ መደወል አይጥ መጣችብኝ ቤቴ። የእግዚአብሔር ሰው የተናገሩ ልነግራቸው ነው እኔ። ከዛ በኋላ አይጧ ምንድን ነው የምትጠጣው? እኔ የሚጠጣው ነው የምጠጣው፣ ሀይላንድ ውሃ ከፍቼ እሱን ነው የምትጠጣው። እኔ የሚጠጣው እኔ የተውኩት ነገር ፈዋክ ምናምን ስበላ እሱ ነው የምትበላው። እኔ የበላሁት ነገር ዳቦ ቆሎ ሳስቀምጥም እሱ ነው የምትበላው እንጂ ሌላ ነገር አትበላም። ዱቄት አለ፣ ልብስ አለ ምናምን፣ እሱ ላይ አትሄድም። ስራዬ ማስጠላኝ ምን አስጠላኝ። የሆነ ልጅ ምን ሆነሽ ነው ስራ ማታሄድ? አልሰራም ስለው መጥቼ ነግድልሻለሁ አለኝ። እሺ ያልኩት ነቢይ ኤርሚያስ በህልሜ መጡ እና የእግዚአብሔር ሰው ደግሞ አይዞሽ እኔ እኮ ከአንቺ ጋር አለሁ ይለኛል። በቴሌቪዥን ያስፈራራኛል፣ በህልሜ ደግሞ እንደዚህ የሚመጣብኝ የሰውዬ ምንድን ነው አልኩት። ምንም ነገር እግዚአብሔር ቅርብ መሆኑን እኔ አላቅም። ከቤቴ ያ ልጅ ደግሞ በቴሌፎን ደውሎ የእውነት አነሳልሽ አለሁ አለኝ። ልጁ ቅድልሽ አለሁ አለኝ። ነቢዩ እንደዛ የእግዚአብሔር ሰው እንደዛ እንዳለኝ ልጁ መጥቶ አይጧን ገደለልኝ። እኔም ከቤቱ ለቀቅኩ። ቤቱን ትቼ ሌላ ቤት ሄድኩ። እዚህ ቤት መሄድ አለብኝ፣ እግዚአብሔር ርዳኝ አልኩ። ኢትዮጵያና ኤሪትራውያን አይገቡም ነበር እዚህ። ከዛ የሆነች ጓደኛዬ ጠንቋይ ቤት ማትሄጂ ከሆንሽ በእኛ ቤት ትገቢያለሽ፣ ግን ጠንቋይ ቤት እንዳትሄጂ ያለች በእህቷ ፎርም ምናምን አስሞልታ ወደዚህ ላከችን። ወደዚህ ስመጣ ቀጥታ እዚህ ደውዬ ነበር። እዛ ያለሁበት አገር ሆኜ ጂሰስ ቲቪ ስገባ በጣም አሸገርኳቸው። እዚህ ስመጣ ደግሞ አስተማሪ ሳስተምርን የቆጭ ብዬ ለልጆቹ እኔ ተኛለሁ ይሄዳለሁ ነው የምላቸው። ቤች ኢንተርናሽናል ሆቴል ገብታ ማለት ነው። ከዛ ቆጭ ወይ ምናምን ይሉኛል እና የእግዚአብሔር ሰው ስመጡ እግዚአብሔር ሰው ስለ እስከሚመጣን ያስተምራቸዋለሁ ብሎ እንኳን አልመጣ እኔ ሄዳለሁ ተኛለሁ አልኩ። እሳቸው አልመሰሉኝም እንደመጡ። ከዛ በኋላ ቆጭ ወይ እሳቸው ናቸው ምናምን አለችን ልጅቷና እንትን ሳርጉ እኔ በቃ የሆነ ነገር ራሴን አዞረኝ። ነቢዩ እግዚአብሔር ሰው ስመጡ ቁጭ በይ ምናምን አሉ። ከዛ ወደቅኩ እኔ እግሬን አመመኝ ብዬ ቁጭ አረጉኝ። ከዛ በቃ ማላቀው ነገር እኔ ወሰንጋላ ውጣ፣ ለምንድን ነው ኢየሱስ ኢየሱስ ምትለው ብሎ በመንፈሳቸው እሳቸው የሚሉት ነገር ሲናገሩ እኔ በቃ ከዛ በኋላ እኔ አላቅ እንደዛ አረጉኝ። ግን በአይጥ አከበብካ ቤታ እንደገና ደግሞ ልታሳብዳት ምትለው ኢየሱስ ኢየሱስ ምትለው ከመቼ ነው ምትለው? አሁን እሷ የጌታ ናት ምናምን ብሎ እግዚአብሔር ሰው እንደዛ አደረጉልኝ። እና እኔም አላምንም ነበር እንደዛ አይነት ነገር ይሄ የእውነት ነው እንዲ እግዚአብሔር ያለ ብዬ ነው ማምነው እንትን የሚለው ነበር። የእውነት ልጅ ስትመሰክር አይቼ ነው እዚህ ስማትላ ሜላት ምትባል ልጅ እዚህ ስትመሰክር እና በጣም እኔ እሱ ሰውየው ነበር እኔ ባገኘው ያ ሰይጣኑ እሱ ባገኘው ይል ነበር አዳል ሶማሊ የሚባል ከዛ ሜላት ጋር ድምፁ ልክ ነው እሱ ሰይጣን ናቸው እንዴ ለበቃ ተገረምኩ እኔና ከዛ ወዲህ ቁርጥ አረገልኝ ከዛ ወዲያ ደውዬ ማላቀ ሜላት ሳይ ጊዜ ይዛን እስካሁን ነው እኔ የእግዚአብሔር ሰው ልብስና የእሷ ልብስ የለበሰችው የምታይን እሱን ሰይጣኑ ሲወጣ ቀኔ አንቀጠቀጠ። ሰይጣን ነው ይሄ ሁሉ አባት የሚለው እኔ በቃ አለቀስኩ። ሳልተኛ ነው ያደርኩ። ይሄ ሁሉ እንቅልፍ ይከለክለኛል። እኔ ሳልተኛ ነው ማድረው።
ይሄ ሁሉ አፈር ያበላኛል ነበር። ይሄ ሁሉ እንደዚህ ናቸው የሚያርጉኝ ብዬ አሁን ነው ይሄን ማው አፈር ትበይ ነበር። ያ ፎር ምናምን አሁን ነው የሚገባኛል በእነሱ የሚሆነው። አዎ አፈር ይበላ ነበር እንትና አርጌ ነው አሁን ሐሞት ጠጠር ካረኩ በኋላ ይሄ ለምን በሽታ በራሴ የማመጣው የተውኩት። እና ሰይጣን መጣን ይጫወትብኛል ለኛ። እኛ ግን ሰው ሳያቅ እንደዛ ቢያርግ ጦር ነው። አውቆ ግን እንደዛ የሚያርግ ሰው ካለ ስተት አለው። እዚ መጥቶ ቢፈወስ እኔ ደስ ይለኛል። እኔ በስተቴ ነው እንደዚህ ያረግ። ስንት ዓመት ነው እንደዚህ ያረግሽ? የሚያመልከው የነበረ ብዙ ነው። እንቤ ስደውል እነሱ ደውላሉ ጓደኞች ስለሆኑ እነሱ። ከዛ አንድ ቀን ያደረኩት የእግዚአብሔር ሰው ከዚህ እንዲሄድኩ ደግሞ አይጧ መጣችና እንደዚህ እንደዚህ ያረገችብኝ። እንዴ የእግዚአብሔር ሰው በቃ አላልከኝም እንዴ? ያንቺ ነገር ተጨረሰ አላልከኝም እንዴ? ስል ግዜ በህልሜ መጣ ደግሞ ቆሻሻ ቤት ሳስቀምጠሽ አይሆንም አለኝ የእግዚአብሔር ሰው። ምንድነው የቀረብኝ? ይሄ ቡና ይቃ ነው ብዬ እሱን ስጥለው ግዜ እስካሁን አይቻላቅም። ሰላም ነው እግዚአብሔርን አመስግን። አይጡ ነው አንገቱ ይነቀንቅብሽ ነበር? አዎ እኔ ቁጭ ብዬ ቴሌቪዥን እያየሁ ከዛ መጣችና በዛ የቴሌቪዥን ጣውላ ጾላ እንደዚህ እንደዚህ ትለኛለ። ቆምኩና እንደዚህ የእግዚአብሔር ሰው በቃ ያንቺ ነገር ተጨረሻል አልከኝም እንዴ ብዬ እንደዚህ ነው የቆምኩ። ከዛ ቀይ ባልድላ ምናምን ለብሶ መጣና ቆሻሻ ቀምጠሽ ቤትሽ ውስጥማ አይሆንም አለኝ። ምንድን ነው ብዬ ስፈትሽ ይሄ ቡና እነሱ የሚያፈላበት የነበረ ነው ብዬ ጠዋት ተነስቼ እሱን ጣልኩት። ከዛ አይጡ ከዛም ጠፋ። የለም ልጁ ገሎታል ነበር እንዲ አይጡ። ሌላ ናት እሷ፣ ሌላ ቤት ቀይሬ ነው የመጣችብን እሷ የቡና ይቃስላል የነሱ ታፈይ ቡና ነበር። እኔ አላፈላም ግን ጠቋር አወሰንጋላ ስለ ልጆቹ ከነሱ ጋር እጄ ጠጣ ነበር ቡና። ቤቴ ግን የሼክ ጀሚል ምንለዋል ያስመራ ላይ ትምህርት ቤት አቋርጠን ምናምን ምንሄድበት ሰኞ ሰኞ ዝም ብዬ ነው ማፈላ። ለነሱ ብዬ አይደለም ማፈላ፣ ግን ይሄ ነው የሚሆነው ብዬ ነው ስጥለው በቃ የለም አሁን ታገኙኝም ብዬ ይደውላል። በዛ ቴሌፎን የተቀበሉኝ ሰዎች በሱ ነው የደወልኩለት። ይደውላል ቤተ ሰዎቹ አይዳል ኤሪትሪያ አሉ እዚህ ነው ያድርሳታለሁ ስል ጊዜ የሉ ወሰዷት አናቅም በሉ ብያቸው እኔ ቴሌፎን ቀየርኩ። በቃ ከእንግዲህ አንገናኝም ከነሱ ጋር። እግዚአብሔርን ሁላቸውን አክብሩልኝ እዚህ ያደረሰኝ ጌታ እግዚአብሔር በጣም አመሰግናለሁ። በጣም እግዚአብሔርን አከብረዋለሁ። ጌታ ይባረክ። ከዛ ህይወት ሁሉ በክርስቶስ ኢየሱስ ስም ነጻ ወጣሽ? ነጻ ወጣሁ። አሁን ቅልፌ ተኛለሁ። ሰላም ነኝ፣ ውስጤ ሰላም ነው። ሰንደሎክሽ ነበር መወጣ የዛን ጊዜ። አሁን ግን መጽሐፍ ቅዱስ ጥቅስ እዚ አሁን ያነበሽ ስናም ቢቤ ነው መወጣ። ምንም ነገር የለኝም በስራዬ። ሁሉ ሰላም ነው አሁን። ሰንደል ምንድን ነው ለኩሰሽም ተወጭ? በቃ እንደዛ አርገሽ ውጪ አለኝ እሱ። እነሱ ቡና ምናምን ታዛቸዋለ። እኔ አንድ ነገር ማትለኝ አልኩት፣ ራሴ ነው ያልኩት። ሁሎ ሰንደለኩ ሸሽ አዳል ሶማሌ ወሰንገላ ብለሽ ውጭ ያለ እንደዛ አርግ ይወጣ ነበር። ስትወጭ ይሄን ብለሽ ትወጭ ነበር? እንደዛ ቢያው። እስኪ ምን ትይ ነበር? ሰንደሉ ለኩስና አዳል ሶማሌ ወሰንገላ ከኔ ጋር ተከተለኝ ያልኩ ነው መወጣ። አሁን ምን ብለሽ ትወጫለሽ? ጌታ ኢየሱስ ከኔ ጋር ሆን ጥቅሳን ቢቤ መጽሐፍ ቅዱሳን ቢቤ ነው አሁን ማመወጣ። ሰይጣንን ረግጨዋለሁ አሁን፣ ሰይጣንን ረግጨዋለሁ አሁን። አያገኘኝም አሁን። ሳላውቅ ነው ያገለገልኩ አንተን፣ አውቄ አይደለም። አሁን ግን አታገኘኝም ምንም ነገር። እንደኔ ያላችሁ ሳታውቁ ጌታን እንደዛ ምትሆኑ ኑ ወደ ጌታ። ሰይጣን ውሸታም ነው። አሁን እዛ እንደዛ ነው ምላቸው። አረ ሰይጣን አትበይ፣ ሰይጣን ይላከፋል። አረ ሹ ሰይጣን ነው እሱ ነው ምላቸው። አሁን እየሄድኩ ሰይጣን ይላከፋል። ሁሉ አንድ ነው አይቼዋለሁ። እኔ ነው ምላቸው። በቃ እኔ እግዚአብሔርን አመስግናለሁ። አይ በቃ እሱ ነው ምላቸው። ስለ ጌታ ምን ትያለሽ? አውርቼ አልጠግብም፣ አውርቼ አልጠግብም። በቃ ህልም ሆኖ ነው እኔ የሚሰማኝ። አሁን ሰላም ነው? ሁሉ ሰላም ነው። ምንም ነገር የለም። ተኛለሁ፣ እነሳለሁ። ለነሱ እኔ በቃ ቀድሞ አልተኝም ነበር። አልተኛም ባናዶል ናይት ወስጄ እንኳን አልተኛም ነበር። በቃ ጧት ጧት ሲሆን ፀሐይ ሲመጣ በቃ እኔ እንቅልፌ ይመጣል። ስራ እንዳልሰራ ይሄ ነው የምተኛው። እንዴ ለምን ነጋ የሚለው ጊዜ ነበረኝ። ለምን ነጋ ነው የምለው።
እና አሁን ግን ምንም ነገር የለም ሁሉ ነገር ተመልሷል እንቅልፍ አንድ አፈር ምበላ ከህፃኔ ጀምሮ ነው ምበላው የነበርኩ አፈር ማለት አፈር ነበር ትበይ ነበር ወነተኛ አፈር ግድግዳ የቆፈርኩ ነው ምበላው የታለሽ ሲባል ከምግብ በኋላ ሰላጣ ልትበላ ይዳ ነው ይባለው የነበርኩ አገር እና በቃ እሱን ትቸዋለሁ እንቅልፍ አይመጣኝም ጧት ጧት ፀሐይ ሲወርቅ ለምን ነጋል ነበር እሱ እንዳልሰራ ነው እኔ እንደዛም ያርገኝ ነበር አሁን ግን ጌታዬ በጊዜ ተኛለሁ በጊዜ ተነስቼ ወደ ስራዬ ነው ማነሳው የለን ቅልፍ የሚከለክለኝ ነገር የለም ተጋላከልኩ አሁን ምንም ነገር የለም ለዚህ ነው የመረጥኩት ለምን የብዙ ቻናል ነው ልጅቷ ያረገችልኝ ግን የብዙዎች ሳይ ጊዜ ምንም እንትን አይለኝም የእግዚአብሔር ሰው የጀሲቢ ሳይ ግን ሁሉ ነበር በቃ አለቅሳለሁ እሱን ሳይ ጨንቀኛል የሰው የለም እንደው እንደዚህ የሚሆነው አንዳንድ ጊዜ ያስፈራ ይሄኮም ያስፈራ ሰው ነው አጥፊው ይለኛል ከሄድኩ ደሞ መኝታዬ ስገባ ደሞ እሱን ክፈች የሚለኝ ነገር አለ ገብቶሻል እና ለዛ ለዛ ነው እኔ እዚህ መምጣት የመረጥኩት አሁንስ ጂሰስ ትይት መለከታል አረ አሁንማ እሱ ምግቤ ነው እሱ በደስታ ነው አሁን መመገበ በቃ እንደ ምግቤ ነው አሁን ይናፍቀኛል እንደው አንዳንድ ጊዜ ሳላየውን ትንካልኩ ይናፍቀኛል ወይ ብዙ አርግያለሁ በዛ ለመንገዴ ደሞ ለእግዚአብሔር ሰው ልባርክላቸው ወዳለሁ ስለ ልጆቹ በጣም ደስ ብሎኛል በጣም እግዚአብሔርን አመሰግናለሁ እንኳን ደስ አላቸው ላቸዋለሁ አሜን ጌታ ይባረክ እስኪ ለመጨረሻ ጊዜ ጌታን አክብሪ ሁላችሁ ቁማችሁ እግዚአብሔርን አክብሩልኝ እግዚአብሔርን አከብረዋለሁ ተባረክ